سلام كنت انا متاچو لاني تفصمال بروجرام انغداي نين زاري يا 27 قانون تمرتاچن ني جي متاچالو هي اسوم متاگنيوت ماتيوس وانجيل مراف 5 لاي نو جيتا يسوس بترارا لاي وتو بتقمته غيزي دقم زامرتوچو درسو قربو اسو ياستماراچون قالوچ نو انا بصوان ناتشو يالا بصوان ويميتباركن ሰዎች ምን አይነት ባህሪ ማሳየት እንዳለብን የሚያሳይ ክፍል ነውና አነባዋለሁ። ማቴዎስ ወንጌል ምዕራፍ 5 ከቁጥር 3 ጀምሮ ታገኙታላችሁ። ከቁጥር 3 እስከ ቁጥር 10 ድረስ እንደዚህ ይላል። በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የነርሱ ናትና። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። የዋሆች ብፁዓን ናቸው ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። የሚምሩ ብፁዓን ናቸው ይማራሉና። ልበ ንጹሆች ብፁዓን ናቸው እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የነርሱ ናትና። አሁን የመጀመሪያው ያነበብነው በመንፈስ ድሆች የሆኑ ብፁዓን ናቸው ይላልናል። እነሱ መንግስተ ሰማያት ይወርሳሉና የነርሱ ናትና ይላል። መጨረሻ ላይም ደግሞ ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የነርሱ ናትና ይላል። አያችሁ በመንፈስ ዳይ መሆን ማለት ልቡ የተሰበረ ትቢት የሌለው ከእግዚአብሔር የሚጣበቅ ኩራት የሌለው ራሴ አቃለው ራሴ ሁሉ ነገር ፈጽማለሁ ብሎ የማይሉ ልባቸው መንፈሳቸው የተሰበረ ልባቸው በመንፈሳቸው ድሆች ሲል በመንፈሳቸው የተሰበሩ በቃ ከእግዚአብሔር ነው ታላቅ እግዚአብሔር ነው አምላክ ብሎ የሚሉ ሰዎች በቃ መንፈሳቸውን የሰበሩ መንፈሳቸውን ለእግዚአብሔር መንፈስ የሚያስገዙ እንደነሱ አይነቶቹ ብፁዓን ናቸው ነው ማለትና ስለ ጽድቅ የሚሰደዱም ብፁዓን ናቸው ይለናል። እና ሁለቱም አሁን መንፈሳቸውም የተሰበረ ስለ ጽድቅም የሚሰደዱ መንግስተ ሰማያት የነርሱ እንደሆነ ይነግረናል። ስለ ጽድቅም ስለ እውነት ነገር ስለ እግዚአብሔር ቃል የሚሰደዱ በሙሉ እነሱ መንግስተ ሰማያት ለነሱ እንደተዘጋጀች ነው የሚያነግረን። ሌላው የሚለን የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። በእውነት ነገር የሚያዝኑ ማለት ነው ገብታችኋል። ፍርድ ለፍርድ ብለው በቃ ለመሰደድ ለጽድቅ ብለው ተሰደው የሚያዝኑ ሰዎች መጽናናትን መንፈስ ቅዱስ እግዚአብሔር ከነሱ ጋር ይሆናል ያገኛቸዋል እግዚአብሔር ያግዛቸዋል የመጽናናት መንፈስ ከነሱ ጋር ይሆናልና። በማንኛውም ብቻ በግፍም ሆነ በመከራም በጽድቅ ምክንያት የሚሰደዱ የሚያዝኑ ተሰደውም የሚያዝኑ ደግሞ በቃ በጽድቅ መንገድ መኖር ሲፈልጉ መስራት ሲፈልጉ ግን በቃ ግፍ ተንኮል በነሱ ከነሱ ጋር ማይረቅ እና በዚህ ምክንያት የሚያዝኑ ሰዎችን እግዚአብሔር እንደሚያጽናና ነው የሚነግረን። የዋሆች ብፁዓን ናቸው ምድርን ይወርሳሉና። አያችሁ የዋሆች ክፉን ነገር አይደለም የሚያስቡት እና በቅንነት ስለሚመላለሱ ያ ቅንነታቸው መወደድን የእግዚአብሔርን ሞገስ ያገኛሉ በሰውም በእግዚአብሔርም ሞገስ ያገኛሉ። በዚህ ምክንያት ምድርን ይወርሳሉ በቃ ሁሉም ምድር ላይ ያለው ነገር ሁሉ ይገዛላቸዋል ለነሱ ለማለት ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። እውነት ነው የእግዚአብሔር ራሱ የሚለው የእውነት የእግዚአብሔርን ጽድቅና
መንግስቱን የሱን መንግስትና ጽድቁን እሹ ይለናልና እሱን የሚራቡ እሱን የሚፈልጉ እግዚአብሔርን እውነቱን መንገድ የትኛው ነው የጽድቅ መንገድ? ጌታ ኢየሱስ ክርስቶስ እኔ እውነት ነኝ እኔ መንገድ ነኝ እኔ ህይወት ነኝ ብሎ ያለው እኔ ትንሣኤ ነኝ ብሎ ያለውን የእውነቱን በቃ እሱን የሚጠማ እሱን የሚፈልግ እሱ የሰራውን ያደረገውን ከእሱ የሚማር የእሱን ቃል ማዳመጥ የሚፈልግ በቃ እውነቱን የእግዚአብሔር በግ የሆነውን እግዚአብሔር የላከውን እሱን በቃ የትክክለኛው መንገድ እውነት ነኝ ያለውን መንገዱን ወደ እሱ መንገድ እሱን ለማወቅ የሚጥሩ የሚፈልጉ እሱን የሚሹት የሚራቡት ብፁዓን ናቸው ነው የሚለው እና እንዲያውም እኔ የምሰጠውን እኔ ወደ እኔ የሚመጣ ሰው ብሏል ጌታ ኢየሱስ ከቶ አይራብም አይጠማም ብሏል። እና ጽድቅን እሱን ብለን የምንራብ እሱን ብለን የምንጠማ ከሆነ እሱ ለነፍሳችን እረፍት ይሰጠናል እና ከቶ አትጠሙም ሲል ለነፍሳችሁም እረፍት ታገኛላችሁ የሚለው ለዚህ ነው። የሚምሩ ብፁዓን ናቸው ይማራሉና ይለናል። ይቅር ማለትን በቃ በደልን ግፍን ሰው ሲሰራብን በቃ ማማር ይቅርታ በማለት እንደነዚህ እንዲህ ስናደርግ እኛም እግዚአብሔር ይቅር ይለናል። እኛም እግዚአብሔር እኛ የሰራነውን ኃጢአት በደል አይቆጥርብንም። በቃ እኛም ለምን ስለሌሎች ስለማርን ሌሎችን ይቅር ስላለን ማለት ነው። እና የዘራነውን ነው በቃ ምንምር ከሆነ ምንማራለን ከእግዚአብሔር። እና ይህንን ነው በቃ የዘራነውን ነው የምናጭደው ልላችሁ ነው። እና መራራ አለመሆን የመራራን ህይወት አለመከተል በቃ ይቅርታ ማለት በቃ እኔ ብዙ ይቅር የተባልኩ ሰው ነኝ ራሴ በቃ ይቅር ብያለሁ አልፌዋለሁ ትቼዋለሁ ብለ ማለት ለእኛም በረከት የእኛም ደግሞ እግዚአብሔር በደላችንን እንዳይዝብን ይቅር እንዲለን ነው የሚያብራራው። ይሄ የሚምሩ ብፁዓን ናቸው ይልና ይማራሉና አለን። እግዚአብሔር ይመረናል። ልበ ንጹዎች ብፁዓን ናቸው እግዚአብሔርን ያዩታልና እውነት ነው። እንደ ልጆች አሁን ልጆች እግዚአብሔርን በቃ እንዲያውም እንደ ልጆች የዋህ መሆን ያለብን ህፃን በቃ ልባችን ለክፋት መሄድ የለበትም። ልባችን ንጹህ ሲሆን እግዚአብሔርን ማየት እንችላለን። እና እንዲያውም ጌታ ኢየሱስ ሊያስተምራቸው ሲፈልግ አንድ ህፃን በመሃላቸው አቆመና እንደዚህ ካልሆናችሁ እንደዚህ አይነት ልባችሁ ለክፋት ማሄድ ንጹህ ልብ ቅንነት ቢገኝባችሁ እናንተ ናችሁ እንደዚህ አይነት ነው መሆን ያለባችሁ፣ አለበዛ አትወርሱም የእግዚአብሔርን መንግስት አትወርሱም ይላል። እና ልበ ንጹዎች እግዚአብሔርን ያዩታል፣ የእግዚአብሔርን ሀሳብ ያውቃሉ፣ የእግዚአብሔርን ልብ ያውቁታል። እነሱም በልባቸው ንጽህና ምክንያት እግዚአብሔርን ንጹህ የሆነውን ጌታ ማየት ስለሚችሉ ማለት ነው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይለናል። እና አዎ እኛም እርቅ ከእግዚአብሔር እንደሰጠን በልጁ ማለት ነው ጌታ ኢየሱስን ልኮ ከእኛ ጋር ተታረቀ፣ እኛና እግዚአብሔር አብ ተታረቀ፣ ቁጣ የለብንም። ስለዚህ ያንን የተቀበልነውን እርቅ እንደገና ደግሞ እሱን ተቀብለን ልጆች ከሆንም በኋላ ሌላውን ደግሞ የተጣላውን ከእግዚአብሔር ጋር የተጣላውም ካለ ከእግዚአብሔር መንግስት ርቆ ያለን ሰው ሆነም እንደገና ደግሞ ህዝብ ለህዝብ ሲጣላ ብናስታርቅ ይሄ ምንድን ነው? የእኛ የሚያሳየን የእግዚአብሔር ልጆች እንደሆንን ነው የሚያሳየው። የሚያስታርቁ ብፁዓን ናቸው ይልና የእግዚአብሔር ልጆች ናቸው ይባላሉና ይላል። እና ይህንን ነው ዛሬ እግዚአብሔር ያስተማረኝ። እና እንጸልይ እስቲ። እግዚአብሔር ይህንን ሁሉ በቃ በጌታ ኢየሱስ እንዳስተማረን እኛም ደግሞ በቃ መንፈሳችን የተሰበረ እንዲሆን ጽድቅን እንድንራብ እግዚአብሔርን እውነት እንድንፈልግ እንዲሁዋ በህዋነት ይቅር በማለት እንድንመላለስ እስቲ እግዚአብሔርን መንፈስ እንዲያገዘን ጸጋውን እንዲያበዛልን እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን ይህንን ቃልህን ስለሰጠህን። አባታችን ለመንፈሳችን ለመንፈሱ የተሰበረ እግዚአብሔር ቅርብ ነው ይላልና አባታችን
منفس بمنفس دهندن هون تبيت تنقول انداي قيني بنا با اردان كيتا يسوس بسو عناتشو بمنفس دوتشو هونو يكزابرن منغستيها يلونا ينسو ناتشو الناس لمي لابا صدقهن اندن فالليق وناتون اندن فالليق صدقهن اندن الراب እንድታጠጣ ጌታ ኢየሱስ በመንፈስ እንድታጠጣን የምትሰጠውን በቃ ዳግመኛ ነፍሳችን እንዳትጠማ የሚያረገንን ጽድቅህን ሁነትህን እንድታስተምረን ጸጋህን እንዲበዛልን እንለምናለን ጌታ ኢየሱስ የዋህ ልብ ስጠን አባ ልባችን ለስላሳ ያንተን ቃል ያንተን ድምጽ የሚያዳምጥ ልብ ይኖረን እኔ ጌታ የሚታዘዝ ልብ ይኖረን ድንጋውን ልብ አውጣና በለስላሳው ልብ ላንተ የሚታዘዘው ልብ እንድትሰጠን እንለምናለን ጌታ ኢየሱስ እንድንምርርዳን የበደሉንን እኛም የበደሉንን ይቅር እንድንል አንተ ይቅር ስላልከን አባ ይቅር ብለን እንድንምር እርዳን እኔ ጌታ ብለን ለምንን አባ ደሞ ልባችን ንጹህ ይሁንልን ንጹህ አድርግ አንተ በቃልህ አንጻኔ እኔ ጌታ በቃልህ ጠበጠበን ልባችንን እጣብ ጌታ ኢየሱስ ላንተ የነጻ ልብ አርግልን ብለን ለምንን በልባችን ውስጥ ተንኮል ክፋት ቅናት ዝሙት ከስድብ እንዳይገኝብን አባ እንድታጥበን በደም በትኩሱ ደም በኢየሱስ ክርስቶስ ደም እንድታጥበን እንማጸናለን አባ እርዳን ጌታ ኢየሱስ ከፉ ከከፉ ጠብቀን አባታችን ብለን ለምንን እኔ ጌታ ለጽድቅህ ብለው ደግሞ የሚሰደዱትን እንድትጠብቃቸው እንድትረዳቸው እንድታገዛቸው መንፈስህ ከነሱ ጋር እንዲሆን ለምንሃለሁ አባባ ይህንንም ስለምታረግና መሰግነሃለን በትገናናው ስም በኢየሱስ ክርስቶስ አሜን።